ሰላም እንዴት ናችሁ ተማሪዎች? ዛሬ በሌላ ሴክሽን ተመልሼ መጥቻለሁ ማለት ነው። ዩኒቱ ቬክተርስ ላይ ስንነጋገር እንደነበረ ታስታውሳላችሁ። ዴርፎር በዚህ ቪዲዮ የምናየው ግራፊካል ሜቶድ ኦፍ አዲሽን ኦፍ ቬክተርስ ኢንቱ ዳይሜንሽንስ። ስለዚህ ቱ ዳይሜንሽን ላይ በስዕላዊ መንገድ ቬክተሮችን እንዴት እንደምንደምር እናያለን ማለት ነው። ይሄ ቪዲዮ ቀደም ብዬ ከሰራሁት ማለትም ግሬድ 10 ላይ ስለ ቬክተርስ ያዘጋጀሁት ቪዲዮ ነበረ። ወደ ኋላ ሄዳችሁ መመልከት ትችላላችሁ። እሱ ላይ በቂ የሆነ ግንዛቤ ካላችሁ ይህን ቪዲዮ በምትመለከቱበት ጊዜ እጅግ ቀላል ነው የሚሆን ማለት ነው። ካልተመለከታችሁም ትንሽ ችግር የለውም። እያንዳንዱን ስቴፕ ባይ ስቴፕ የማሳያችሁ ይሆናል ማለት ነው። የበለጠ ግን ተመልክታችሁ ብትመጡ እዚህ ቪዲዮ ላይ በቂ የሆነ መረጃ ይኖራችኋል። ተስፋ እንደማደርገው ላስት ይር ከኔ ጋር ግሬድ 10ን ስንመለከት ነበርና ግሬድ 10 ላይ የነበሩ ዩኒት ላይ የነበሩ የቬክተር ጽንሰ ሀሳቦችን በቂ የሆነ ግንዛቤ እንዳገኛችሁባቸው ተስፋ አድርጋለሁ። ከዛ ተመሳሳይ የሆነ ነገር ነው የምንነጋገረው። የተወሰነ አንዳንድ ጭማሪ ነገሮች ነው እዚህ ቪዲዮ ላይ የምናየው። መልካም። ስለሆነም ይሄ ቪዲዮ ታዲያ የሚዘጋጅላችሁ በሳቋማ ነው። ሳቋማ ላይ በቴሌግራም በዩቲዩብ እንዲሁም ዌብሳይቱ ላይ ገብታችሁ ልትከታተሉ ትችላላችሁ ማለት ነው። ስለዚህ ብዙ ሳልናገር ወደ ኦብጀክቲቫችን እንግባ። ስለዚህ ከዚህ ሴክሽን ምንድን ነው የሚጠበቀው ከእናንተ ልትችሉት የሚገባው ነገር አንደኛው ምንድን ነው? you'll be able to define the terms resultant vector. resultant vector የሚለውን ነገር ተርሙን ማለት ነው ዲፋይን ወይም መተርጎም ትችላላችሁ ማለት ነው። በተጨማሪም ደግሞ you'll be able to explain the geometric method for addition and subtraction of vector in a plane. ፕሌን ላይ ያሉ ቬክተሮች ይኖሩናል፣ ሁለት እና ከዛ በላይ ቬክተሮች በስዕላዊ መንገድ ወይም ጂኦሜትሪካል ሜተድ እንዴት አድርጋችሁ እንደምትደምሩ እንዲሁም ደግሞ እንደምትቀንሱ በደንብ የምታብራሩ ወይም ኤክስፕሌን የምታደርጉ ነው የሚሆነው ማለት ነው በዚህ ሴክሽን መጨረሻ። ሌላው ደግሞ ምንድን ነው የምትችሉት? you'll be able to apply geometric method of addition of vector to find the resultant of vector into dimensions. የጂኦሜትሪካል ሜተድ አፕላይ በማድረግ የቬክተሮችን ምን ማግኘት ትችላላችሁ ማለት ነው፣ ሪዛልታንት ማግኘት የምችሉበትን መንገድ የምናየው ነው የሚሆነው ማለት ነው። የምናየው ሁሉ ምንድን ነው ቱ ዳይሜንሽን ላይ ያሉ ቬክተሮችን መሆኑ ልትረሱት አይገባም። እስኪ እዚህ ጋር አንድ ጥያቄ አለን ብሬንስቶርሚንግ ከመጀመራችሁ በፊት። in grade 10 physics you have studied the properties of vectors in one dimension. በአንድ ዳይሜንሽን ላይ ያሉ ቬክተሮችን ባህሪያቸውን ተነጋግረን ነበረ። ዋን ዳይሜንሽን ስንል በኤክስ ላይ ካሉ በኤክስ ላይ ያሉ ቬክተሮችን ማለት ነው። በዋይ ላይ ከሆነ ደግሞ በዋይ ዳይሬክሽን ላይ የሚጠቁሙ ቬክተሮችን ዋን ዳይሜንሽናል ቬክተር እንላቸዋለን። is it possible to add two vectors quantities such as displacement vector the way we do with scalar quantities like mass? Share your answer with your classmates. ስለዚህ ከክፍል ጓደኛችሁ ጋር ሆናችሁ አሁን ለምሳሌ ቬክተሮችን ልክ እንደ ስኬለሮችን እንደምንደምረው ቬክተሮችን ለምሳሌ ልክ እንደ ዲስፕሌስመንት አይነት ቬክተሮችን መደመር እንችላለን ወይ ብሎ እየጠየቀን ነው። ታዲያ ምላችን ምንድን ነው? ሲምፕል። ቬክተሮች እንደ ስኬለር አይደመሩም። ለምን? ቬክተርስ ሪኳየር ዳይሬክሽን ኮንሲደሬሽን unlike ስኬለርስ። ስኬለሮችን በምደምሩበት ጊዜ የምናይላቸው አቅጣጫ ስለሌላቸው በቀጥታ ትጀምራላቸው። ግን ቬክተሮች አቅጣጫ ስላላቸው አቅጣጫ ወይም ዳይሬክሽን ስላላቸው ኮንሲደር ማድረግ አለባችሁ ማለት ነው አቅጣጫውን። ለምሳሌ 2 ኪሎ ግራም ሲደመር 5 ኪሎ ግራም ብታደርጉ ጀስት 7 ኪሎ ግራም ይመጣል ብላችሁ ስኬለሮችን በቀጥታ ትደምራላችሁ። ነገር ግን ቬሎሲቲ ቬክተር ላይ ማለት ነው ሁለት ቬሎሲቲ ቬክተሮችን ወይም ለምሳሌ S1 እንዲሁም ደግሞ S2 የተሰኙ ቬክተሮችን በምደምሩበት ጊዜ ልክ እንደ ስኬለር ማለት ነው ቀጥታ አደምሩበት፣ ስፔሻል ኬዝ ካልሆነ በስተቀር ማለት ነው። እሱን የምንመለከት ይሆናል ማለት ነው ስፔሻል ኬዙ። አሁን ቬክተሮች ስንደምር አቅጣጫቸውን ከግምት እናስገባለን። እያንዳንዱ ቬክተር ያለውን አቅጣጫ ኮንሲደር እናደርጋለን ማለት ነው። ቬክተር ስንደምር ኦልዌይስ ኮንሲደር የምናደርገው ምን አለ ማለት ነው፣ አቅጣጫ አለ ማለት ነው። there are two commonly used methods employed to determine the vector sum of two or more vectors. ቬክተሮችን በምንደምርበት ጊዜ ሁለት አይነት ሜተድ ነበረ ብለን ነበረ ግሬድ 10 ላይ እንደምታስታውሱት። ምንድን ነበረ? ሁለት ሜተድ፣ አንደኛው ግራፊካል ሜተድ፣ ሌላው ደግሞ አናሊቲክ ወይም አልጀብራይክ ሜተድ ነበረ። በእነዚህ ሁለት ሜተዶች ነው ሁለት ቬክተሮችን
የምንደምረው ማለት ነው። ሶ በዚህ ቪዲዮ የምናየው በዋናነት ግራፊካል ሜተድ ነው። ስለዚህ ግራፊካል ሜተድን በደንብ እናያለን ማለት ነው። ሶ in your physics lesson, so grade 10 ማለት ነው, so you have learned about vectors in one dimension. ስለዚህ ቬክተር in one dimension ተምረን ነበር። so one dimension vectors ምን ማለት ነው? በy direction ላይ የሚጠቁሙ ከሆነ አንድ ቬክተር ምን እንለዋለን? one dimensional vector እንለዋለን። so ለምሳሌ በኤክስ አቅጣጫ ብቻ የሚጠቁም ከሆነ so one dimensional እንለዋለን። so two dimension ምን ማለታችን ነው? so we will further explore the concept of 2D vectors which holds physical significance in our daily lives. ስለዚህ በቀን ተቀን ህይወታችን ላይ ትርጉም ያላቸውን ምን እናያለን ማለት ነው? ቬክተሮችን ወይም 2D ቬክተሮችን እናያለን ማለት ነው። ስለዚህ እነዚህ ቬክተሮች 2D የተባሉበት ምንድን ነው? በኤክስ ዋይ ፕሌን ላይ የተቀመጡ ናቸው ማለት ነው። ስለዚህ የዋይ ኮምፖነንት አላቸው፣ የኤክስ ኮምፖነንት አላቸው ማለት ነው። ወደ ኤክስን ፕሮጀክት መሆን ይችላሉ፣ ወደ ዋይን ፕሮጀክት መሆን ይችላሉ። ስለዚህ የበለጠ በደንብ አሳያቸዋለሁ እንዴት ፕሮጀክት እንደሚደረጉ ማለት ነው። ጥሩ ሶ ግራፊካል ሜቶድ ኦፍ ቬክተር አዲሽን ብለን እንጀምራለን ማለት ነው። ሶ ግራፊካል ሜቶድ ኦፍ ቬክተር አዲሽን gives visual understanding of vectors and it's commonly used in navigation. ስለዚህ በአሰሳ ላይ ማለት ነው ግራፊካል ሜቶድ ኦፍ ቬክተር አዲሽን በዋናነት ማለት ነው የምንጠቀምበት ሜተድ ነው ማለት ነው። ታዲያ ሁለት ቬክተሮችን ለመደመር ወይም ከሁለት በላይ የሆኑ ቬክተሮችን ለመደመር የምንጠቀምበት ሜተድ ነው ማለት ነው። ታዲያ እዚህ መጽሐፋችሁ ላይ ለምሳሌ ፊገር 2.5 እንደምትመለከቱት የቬክተር ዲያግራም አለ። ሰው እንደምትመለከቱት ወደ ሰሜን 1.2 ኪሎ ሜትር ከተጓዛችሁ በኋላ እንዲሁም ደግሞ 2 ኪሎ ሜትር ወደ ምስራቅ ከተጓዛችሁ በኋላ የዲስፕሌስመንቱን ወይም resultant displacement ቬክተር ለማግኘት እንዴት አድርገን ነው ግራፊካሊ አድ የምናደርገው የሚለውን ነገር ነው የምናየው ማለት ነው። በተጨማሪም ደግሞ አቅጣጫውንስ እንዴት ነው ዲተርማይን የምናደርገው የሚለውንም እናያለን። So in this section we will discuss triangle law, parallelogram law and polygon law of addition of vectors. So graphical method ላይ የምንጠቀማቸው ሶስት ሜተዶች አሉ። triangle law ወይም ሄድ ቱ ቴል የምንለው ማለት ነው። ሌላ ደግሞ ፓራሌሎግራም ሎው የምንለው አለ። ሌላ ደግሞ ፖሊገን ሎው ኦፍ አዲሽን ኦፍ ቬክተርስ የምንለው አለ። ስለዚህ እነዚህ ሜተዶች ተጠቅመን ቬክተሮችን እንዴት ነው የምንደምረው የሚለውን እስኪ እንመልከት። so when two or more vectors are added they must have the same units. ሌላው ቁልፍ ሀሳብ ምንድን ነው? ሁለት እንዲሁም ከሁለት በላይ የሆኑ ቬክተሮች በሚደመሩበት ጊዜ ማለት ነው ዩኒታቸው ተመሳሳይ መሆን አለበት። ምን እያለ ነው? ተመሳሳይ ኳንቲቲን ሪፕሬዘንት ማድረግ አለባቸው። ሶ አሁን እዚህ ጋር እንደምትመለከቱት ቬክተር ኤ እና ቬክተር ቢ ለመደመር ተመሳሳይ ኤ እና ቢ የምን መሆን አላቸው? ኳንቲቲ ሊሆናቸው ይገባል ማለት ነው። ሶ ኤ ለምሳሌ ሪፕሬዘንት የሚያደርገው ፎርስን ከሆነ ቢም ሪፕሬዘንት የሚያደርገው ምን መሆን አለበት? ፎርስ መሆን አለበት ማለት ነው። ሶ ኤም ለምሳሌ ቬሎሲቲን ሪፕሬዘንት የሚያደርግ ከሆነ ቢም ምን መሆን አለበት? ቬሎሲቲን ሪፕሬዘንት የሚያደርግ መሆን አለበት። ነገር ግን ለምሳሌ የፎርስ ቬክተር ወስዳችሁ ፎርስ ከቬሎሲቲ ቬክተር ጋር ብትደምሩ ይሄ ቫሊድ አይደለም፣ ፊዚካሊ ሚኒንግ የለውም ማለት ነው። ስለዚህ ቬክተሮች የሚደመሩት ምን አይነት ቬክተሮች ናቸው? ተመሳሳይ ኳንቲቲ ሪፕሬዘንት የሚያደርጉ። ተመሳሳይ ኳንቲቲ ሪፕሬዘንት ያደርጋሉ ማለት ዩኒታቸው ተመሳሳይ ነው ወይም the same ዩኒት አላቸው ማለት ነው። በተመሳሳይ ደግሞ ስኬለሮች አሉ። ስኬለርስ ኦቤይ the same rules። ለስኬለሮችም ደግሞ ተመሳሳይ ሩል ነው የሚጠቀመው። ምን ማለታችን ነው? so it would be similarly meaningless to add mass to volume or density to time intervals. so ማስን ቮሊዩም ላይ እንደማንደምረው so densityንም ደግሞ ታይም ላይ እንደማንደምረው ይሄ አይነት ፕሪንሲፕል እንጠቀማለን ማለት ነው። so ተመሳሳይ የሆነ ኳንቲቲ ከሆኑ ነው የሚደመረው። ማስ ለማስ ነው የሚደመረው፣ ቮሊዩም ደግሞ ለቮሊዩም፣ ደንሲቲ ለደንሲቲ፣ ታይም ለታይም ነው የሚደመረው ማለት ነው። so ይሄ ቁልፍ የሆነ ነገር ነው ማለት ነው። መልካም so graphical method of addition of vectors involves the use of equal vectors. ስለዚህ ትረስት የማይገባው ምንድን ነው? graphical method ላይ የምጠቀመው ምን አለ ማለት ነው? የኢኳል ቬክተርስ ኮንሰፕት እንጠቀማለን። so equal vectors ስንል ቬክተሮች ተመሳሳይ አቅጣጫ እና ተመሳሳይ የሆነ ማግኒቲዩድ ያላቸው ማለት ነው። so addition of vector ላይ ይሄንን ነገር ልትረስቱ አይገባም። እያንዳንዱን እንመለከተዋለን። so as long as its length is not changed, a vector is not altered if it's displaced parallel to itself.
this process is known as translating a vector ስለዚህ የቬክተሩ ማግኒቲዩድን ደግሞ አቅጣጫው ሳይቀየር ማለት ነው ከአንድ ቦታ ላይ አንስታችሁ በምትሸጋገሩበት ጊዜ ይሄንን አይነት ፕሮሰስ እንለዋለን translating a vector ስለዚህ ቬክተሩን ኤን እንደምትመለከቱት አንስቼ ያለበት ቦታ ሌላ ቦታ ላይ በማስቀምጥበት ጊዜ ምን አደረኩት ነው ትራንስሌት አደረግነው እንላለን so translation of vector ያለው ነገር ምንድነው የቬክተሩን ማለት ነው ማንነት ሳይቀየር ማለት ተመሳሳይ የሆነ ቬክተር እንድታገኙ ያደርጋችኋል ማለት ነው ለምን ግራፊካል ሜተድ ላይ ብዙ ጊዜ ምን እንጠቀማለን ትራንስሌሽን እንጠቀማለን አንዱ ቬክተር አንስተን ወደ ሌላ ስለምንወስድ የኢኳል ቬክተር ጽንሰ ሐሳብ ሊትረስት አይገባም therefore ሌላ ቬክተር አይደለም የምታገኙት ራሱ ቬክተሩን ነው የምታገኙት አሁን እስከ እንደምትመለከቱት b የተሰኘው ቬክተር ትራንስሌት በምታደርጉበት ጊዜ እዚህ ጋር የምትመለከቱት ማለት ነው ቬክተር b እዚህ ጋር ታች ካለው ጋር ተመሳሳይ ነው ተመሳሳይ ማግኒቲዩድ ነው ያለው ተመሳሳይ ዳይሬክሽን ያለው ዳውን ሊት ምንድነው ፖዚሽን ብቻ ቦታውን የቀየረ ማለት ነው መልካም so መጀመሪያ የምናየው ምንድነው triangle law of vector addition ነው so triangle law of vector addition የምንለው head to tail method እንለዋለን በሌላ አነጋገር head to tail ማለት አንደኛው ሄድ ላይ የቬክተር ሄድ ላይ ሌላኛው ቴል በሚከተልበት መንገድ ስለምንደምረው ማለት ነው so suppose a particle undergoes displacement s1 followed by a second displacement s2 so አንድ ፓርቲክል አለች so ፓርቲክሏ ተነስታ s1 የተሰኘ ዲስፕሌስመንት ተጓዘች ከዛ ደግሞ s2 የተሰኘ ዲስፕሌስመንት ተጓዘች ማለት ነው the final result is the same as if the particle had started the same initial point and undergone a single displacement s so የሪዘልታንት ቬክተሩ ወይም ዲስፕሌስመንት s ብለን የምንጠራው ማለት ነው እዚህ ጋር ምን እንደማለት ነው ፓርቲክሉ ከመጀመሪያው ነጥብ እስከ መጨረሻው ያረፈችበት ነጥብ በአንድ ጊዜ እንደተጓዘች አድርገን የምንወስደው ነው ማለት ነው so we call displacement as the vector sum or resultant of displacement s1 and s2 so ይሄ s የተሰኘው ቬክተር የs1 እና የs2 ምንድነው ድምር ወይም vector sum ወይም resultant ብለን እንጠራዋለን ማለት ነው therefore so we express this relationship symbolically as እዚህ ጋር በምታዩት መንገድ በሲምቦሊካሊ በምን አይነት መግለጽ እንችላለን s የምንለው ቬክተር s1 ሲደመር s2 ብለን እንገልጸዋለን so triangle of vector addition እንዴት ነው የሚሰራው so ምንድነው የምናደርገው triangle of vector addition ላይ so simply ሁለት ቬክተሮች ይኖርናል s1 and s2 so we take one of the vector s2 so የs2 tail ወይም መነሻ ፖይንት ማለት ነው የሌላኛው ቬክተር ወይም s1 ሄድ ላይ እናስቀምጠዋለን so እዚህ ጋር እንደምትመለከቱት ማለት ነው therefore s1 ሄድ ላይ ከተቀመጠ from ከs1 tail እስከ s2 ሄድ ድረስ ያለው ማለት ነው ቀጥታ በመታዘምሩበት ጊዜ ማለት ነው የምታገኙት ሪዛልታንት ቬክተር ነው so እንደዚህ አድርገን የምንደምርበት መንገድ ምን እንለዋለን triangle law of vector addition እንላለን ወይም head to tail እንለዋለን head to tail ለማለት ለምን አስፈለገው simply አንደኛው ቴል ሌላኛው ቬክተር ሄድ ላይ ስለምናስቀምጥ so ከመጀመሪያኛው ቬክተር ቴል እስከ ሁለተኛው ቬክተር ሄድ ድረስ ያለው ርዝመት ወይም ቬክተር ምን እንለዋለን ሪዛልታንት ቬክተር እንለዋለን so ልትረሱት የማይገባው ነገር ምንድነው so የሪዛልታንት ቬክተሩ ቴል የት ጋር ነው የሚቀመጠው የመጀመሪያኛው ቬክተር ቴል ላይ so የሪዛልታንት ቬክተሩ ሄዱ ደግሞ ያለው የት ጋር ነው የሁለተኛው ቬክተር ሄድ ላይ ማለት ነው so በዚህ አይነት መንገድ triangular law of vector addition ማየት እንችላለን ማለት ነው so የበለጠ ግልጽ ለማድረግ እስኪ አሁን በግራፊካል ሜተድ ማለት ነው በግራፍ ፔፐር ተጠቅመን ቬክተሮችን አድ እናድርግ እስኪ so use graph paper a protractor and a ruler and apply triangle law of vector addition to show that a plus b equals b plus a so አሁን ግራፍ ፔፐር ፕሮትራክተር ሩለር ተጠቅመን a plus b ከb plus a ጋር እኩል መሆኑን ነው የምናሳየው so ምን ማለት ነው በሌላ አገላለጽ ኮሚታቲቭ ነው እንላለን so ይሄንን አሁን ቼክ እናደርጋለን ማለት ነው so ምንድነው የሚለን በሌላ so use vector a of magnitude 5 unit and vector b of 9 unit ስለዚህ የn magnitude 5 unit የbን 9 unit አድርገን እንወስዳለን and the angle between the vectors to be 60 degree so በሁለቱ መካከል ያለው ዲግሪ ደግሞ 60 ዲግሪ አድርገን እንስላለን ማለት ነው so በመጀመሪያ ምን አድርጋለን ስኩዌር ፔፐር እናዘጋጃለን ስኩዌር ፔፐር ካዘጋጀን በኋላ በቀጣይ ምንድነው ስኬል እንመርጣለን so በቀላል እዚህ ጋር የመረጥኩት ስኬል 1 cm to 1 unit ነው 1 cm እዚህ ጋር ማለትም የምትመለከቱት ስኩዌር ፔፐር ላይ 1 ዩኒት የሚያህል ቬክተር ማግኒቲዩድ ይወክላል ማለት ነው so በዛ መሰረት ሩለር ተጠቅሜ
እዚህ ጋር 5 ሴንቲሜትር አሰምራለሁ ማለት ነው። ስለዚህ 5 ሴንቲሜትር ምን እንደማለት ነው? 5 ዩኒትን ሪፕሬዘንት ያደርጋል ማለት ነው። ሶ 5 ዩኒት የተሰኘ ማግኒቲዩድ ያለው ቬክተር በ5 ሴንቲሜትር ይሆናል። ሶ 1 to 1 ስለሆነ በቀላሉ መቀየር የሚችሉት ነገር ስለሆነ ማለት ነው። ስለዚህ በቀላሉ 5 ዩኒት የሚያለው በ5 ሴንቲሜትር ካሰመር በኋላ ይሄ እንግዲህ ያገኘነው ቬክተር ኤ ብለን መጥቀስ እንችላለን ማለት ነው። ሶ ቬክተር ኤን በቀላሉ እንደዚህ አግኝተናል ማለት ነው። አሁን ምንድነው የምናደርገው በቀጣይ? አሁን ቬክተር ኤን እንግዲህ ማግኒቲዩዱን ካገኘን በኋላ ምንድነው ሌላ ቬክተር ቢን ለመሳል ዳይሬክሽን ኢንዲኬት ማድረግ አለብን። ሶ በመካከላቸው ያለው ዲግሪ 60 ዲግሪ ነው ተብለናልና እሱ ላይ ፖይንት እናደርግና በቀጣይ ምን እናደርጋለን? እናሰምራለን ማለት ነው። ሶ 60 ዲግሪ አግናና አድርገን የቬክተር ቢ ማግኒቲዩድ ደግሞ 9 ዩኒት ሆነ። በምታዩት መንገድ 9 ዩኒት ደግሞ ምን ማለታችን ነው? ሶ 1 ሴንቲሜትር ለ1 ዩኒት ፕሮፖርሽን ስለሆነ ሶ 9 ዩኒት ምን ይሆናል ማለት ነው? 9 ሴንቲሜትር ይሆናል። ሶ this is simple 1 to 1 ሬሽዮ ስለሆነ ማለት ነው። ሶ በዚህ አይነት መንገድ 9 ሴንቲሜትር እናሰምራለን። ሶ በቀላሉ ሁለቱም ቬክተሮች እንደምትመለከቱት በዚህ አይነት መንገድ ካስቀመጥን በኋላ አሁን በቀጣይ ምንድነው የምናደርገው? ኤ ሲደመር ቢ ነው የምንሰራው። ሶ ኤ ሲደመር ቢን ለመስራት የምናደርገው የመጀመሪያው ነገር ምንድነው? ቬክተር ቢን ትራንስሌት እናደርገዋለን። ሶ ቬክተር ቢን እንደምትመለከቱት ትይዩ በሆነ መንገድ ማለት ነው ለቬክተር ኤ ስላይድ ታደርጉታላችሁ። ሶ እንደምትመለከቱት ፓራሊ ማለት ነው ቬክተር ኤ አናት ላይ ታስቀምጣላችሁ። የቬክተር ቢን ምን ቴል ማለት ነው። ለምን ኤ ሲደመር ቢ ማለት ከኤ አሁን ማንን ያስከትላል? ቢን ያስከትላል። ሶ ቢ የሚጨመረው ወይም የሚቀጠለው የት ጋ ነው? የቬክተር ኤ ቴል ጋ ነው ማለት የቬክተር ኤ ሄድ ጋ ነው ማለት ነው። ሶ አሁን በቀጣይ ስቴፕ ቬክተር ቢን እንደምትመለከቱት አግኝተናል። ሶ አሁን ከቬክተር ኤ ቴል እስከ ቬክተር ቢ እስከ ሁለተኛው ቬክተር ማለት ነው ሄድ ያለው ማለት ነው ርዝመት የሁለቱ ቬክተሮች ድምር ማለትም የቬክተር ኤ ሲደመር ቬክተር ቢ ምንድነው ማለት ነው? እርዝማኔ ነው የሚሆነው ወይም ድምር ነው የሚሆነው። ሶ የሁለቱን ድምር ቬክተር ምን ማለት እንችላለን? ሪዛልታንት ቬክተር አር በለው። ሶ አሁን ምንድነው የምናደርገው? ከቬክተር ኤ ቴል እስከ ቬክተር ቢ ሄድ ያለውን በሩለር ተጠቅመን እናደርጋለን እንለካለን ማለት። ሶ አሁን ከቬክተር ኤ ቴል እስከ ቬክተር ቢ ሄድ ያለውን ርዝመት በምትለኩበት ጊዜ ሶ እዚህ ጋር እንደ ሪዛልታንት ቬክተር ይወሰድ ነው ማለት ነው። ወይም የቬክተር ኤ ሲደመር የቬክተር ቢ ሶ ይሄን ማግኒቲዩዱ ማለት ነው ምን ይሆናል ማለት ነው? የማግኒቲዩዱ 12.7 ሴንቲሜትር ማለት ነው ብለን መውሰድ እንችላለን። ሶ ርዝመቱ 12.7 ሴንቲሜትር። ሶ ይሄ በምንድን ነው ማለት ነው? 12.7 ሴንቲሜትር ማግኒቲዩዱ ነው ማለት ነው። ሶ አሁን ይህን ያገኘ ነው የሪዛልታንታችን ወይም የኤ ፕላስ ቢ ማግኒቲዩድ ነው ማለት ነው። ሶ 12.7 ሴንቲሜትር ወረቀት ላይ ምን ያህል ይሆናል ማለት ነው ማግኒቲዩዱ? ለዚህ ኮረስፖንዲንግ ቫልዩ የሚሆነው ምንድነው? 12.7 ዩኒት ማለት ነው። ያው 1 to 1 ስለሆነ በቀላሉ መቀየር ትችላላችሁ ማለት ነው። ሶ ከዛ በኋላ ምን እናደርጋለን ማለት ነው? ሶ ቬክተራችንን ማስመር እንችላለን። ሶ በምታሰምርበት ጊዜ ልትረሱት የማይገባው ነገር ምንድን ነው? ሶ በምታሰምርበት ጊዜ ጥንቃቄ የምናደርገው የሪዛልታንት ቬክተራችን ቴል ማለት ነው የሚሆነው የት ጋር ነው? የቬክተራችን የመጀመሪያው ቬክተር ኤ ቴል ጋር ነው የሚሆነው። የሪዛልታንት ቬክተራችን ሄድ ነው የሚሆነው ሁለተኛው ቬክተር ወይም ቬክተር ቢ ምን ጋር ነው የሚሆነው? ሄድ ጋር ነው የሚሆን ማለት ነው። ሶ ይሄ እንደምታዩት በዚህ አይነት መንገድ እናስቀምጠዋለን ማለት ነው። ቴሉን የቬክተር ኤ ቴል ላይ እናደርጋለን፣ ሄዱን ደግሞ የቬክተር ቢ ሄድ ላይ እናስቀምጣለን። ሶ this is our resultant ቬክተራችን ወይም ኤ ሲደመር ቢ ማለት ነው። በተጨማሪ ደግሞ ፕሮትራክተር በምትለኩበት ጊዜ ዳይሬክሽኑ ማለት ነው ይሄንን 37 ዲግሪ ታገኛላችሁ ማለት ነው። ሶ ይሄ እኔ በፕሮትራክተር ለክቼ ያገኘሁት ነው። ሶ ኤ ሲደመር ቢ አሁን እናስቀምጥ እስኪ። ኤ ሲደመር ቢ ማግኒቲዩዱ ምን ያህል ነበረ? 12.7 ዩኒት ነበረ። ሶ ዳይሬክሽኑ ደግሞ 37 ዲግሪ ብለን ወይም ፍሮም ፖዚቲቭ ኤክስ አክሲስ አክሲስ ብለን ማስቀመጥ እንችላለን። ሶ አሁን በዚህ መሰረት
ከገለጽን ኤ ፕላስ ቢ፣ አሁን ደግሞ ቢ ፕላስ ኤስ ምን ይመስላል የሚለውን እስኪ እንመልከት። ሶ ቢ ፕላስ ኤ ለማግኘት ምንድነው የምናደርገው? ቬክተር ኤን ምን እናደርጋለን? ትራንስሌት እናደርጋለን። ሶ እዚህ ጋር እንደምታዩት ቬክተር ኤ እና ቬክተር ቢ አሉን። ሶ ቬክተር ኤን ለቬክተር ቢ ትይዩ በሚሆን መንገድ ትራንስሌት እናደርገዋለን። ትራንስሌት በምናደርግበት ጊዜ ምን አይቀየርም? ቬክተሩ አይቀየርም። ሶ ራሱ ቬክተር ኤ ነው የምታገኙት ማለት ነው። ሶ ትራንስሌት ስናደርግ ቬክተር ኤ ቴሉን ወስደን የቬክተር ቢ ሄድ ላይ እናስቀምጣለን። ስለዚህ አሁን እንደምታዩት ሂር መጀመሪያ ቬክተር ቢ አለን፣ በቀጣይ ደግሞ ቬክተር ኤ አለን። አሁን የቢ ፕላስ ኤ ማለትም እየሰራን ያለ ነው ቢ ፕላስ ኤ አይደለም። ሰው ቢ ሲደመር ኤ ማለት ሲምፕሊ የቢ ሄድ ላይ የኤን ቴል አስቀምጡ እንደማለት ነው። ሶ ቬክተር ኤንን እንደምትመለከቱት የቢ ሄድ ላይ ካስቀመጥን በኋላ አሁን የሪዛልታንት ቬክተራችን ኤ ሲደመር ቢ ከየት እስከየት ነው የሚሆን ማለት ነው? ከቬክተር ቢ ቴል እስከ ቬክተር ኤ ሄድ ድረስ ነው የሚሆን ማለት ነው። ሶ በእንደዚህ አይነት መንገድ ይቀመጣል ማለት ነው። ጥሩ። ሶ ምን እናደርጋለን? አሁን ማግኒቲዩዱን እንለካለን። ማግኒቲዩዱን በምንለካበት ጊዜ የቢ ሲደመር ኤ ማግኒቲዩድ ወይም የሪዛልታንት ቬክተሩ እዚህ ጋር የቢ ሲደመር ኤ ቬክተር ማግኒቲዩድ አድርጋችሁ በአብሶሉት ቫልዩ መውሰድ ትችላላችሁ። ምን ያህል አገኘን? 12.7 ሴንቲሜትር አገኘን። ይሄ ምንድን ነው ማለት ነው? ፔፐር ላይ ማለት ነው። ሶ ይህን ወደ ምን እንቀይራለን? ወደ ዩኒት እንቀይራለን። ሶ 1 to 1 ስለሆነ እዚህ ጋር እንደምታዩት ሶ ቢ ሲደመር ኤ ማለት ነው ማግኒቲዩዱ ምን ይሆናል ማለት ነው? 12.7 ዩኒት ይሆናል። ሶ 1 to 1 ስለሆነ ሲምፕሊ ማለት ነው። ሶ ማግኒቲዩዱ እንደምታዩት ስለዚህ ምን እናደርጋለን? ሪዛልታንት ቬክተራችንን እናስቀምጣልና እናሰምራለን ማለት ነው። ስናሰምር ሪዛልታንት ቬክተራችን ቀደም ብዬ እንደነገርኳችሁ ምንድን ነው? ከቬክተር ቢ ቴል ነው የምንነሳው ማለት ነው። መድረሻችን ደግሞ የቬክተር ኤ ሄድ ነው የሚሆነው ማለት ነው። ሶ ዲስ ኢዝ ሲምፕሊ ቢ ሲደመር ኤ የተሰኘው ቬክተር ነው። ሶ ዳይሬክሽኑን በምትሰሩበት ጊዜ የምታገኙት ዳይሬክሽን ከፖዚቲቭ ኤክስ አክሲስ ማለት ነው የሚኖረው ተመሳሳይ የሆነ ነው። ስለዚህ እኔ ስለካ ያገኘሁት 37 ዲግሪ ነው ፕሮትራክተር። ሶ ፕሮትራክተር ተጠቅማችሁ ማግኘት ትችላላችሁ ዲግሪ። ሶ ምንድን ነው ማለት ነው? ሶ ጀነራሊ ኮንክሉድ ስናደርግ ሶ ቢ ሲደመር ኤ ማለት ሶ ማግኒቲዩዱ 12.7 ዩኒት ነው። ቀደም ብለን አግኝተናል። ዳይሬክሽኑ ደግሞ 37 ዲግሪ ከፖዚቲቭ ኤክስ አክሲስ ወይም ፍሮም ፖዚቲቭ ኤክስ አክሲስ ማለት ትችላላችሁ። ሶ በዚህ አይነት መንገድ መግለጽ ትችላላችሁ። ስለዚህ ምን አያችሁ ማለት ነው? ቀደም ብለን ምን ተመልክተን ነበረ? ኤ ሲደመር ቢም ያገኘነው ሪዛልት 12.7 ዩኒት እንደሆነ አይተናል። ሶ ዳይሬክሽኑም ደግሞ 37 ዲግሪ እንደሆነ አይተን ነበረ። ከምን? ከፖዚቲቭ ኤክስ አክሲስ። ሶ ፍሮም ፖዚቲቭ ኤክስ አክሲስ ማለት ነው። ሶ ምን ታያላችሁ ማለት ነው? ስለዚህ ቢ ሲደመር ኤ ከኤ ሲደመር ቢ ጋር እኩል ነው ማለት ነው። ሶ ዴርፎር ጀነራሊ ምን ማለት እንችላለን? ኤ ሲደመር ቢ ምን ማለት ነው? ከቢ ሲደመር ኤ ጋር እኩል ነው ማለት ነው። ሶ ይሄ ምን አይነት ፕሮፐርቲ ይባላል? ኮሚቴቲቭ ፕሮፐርቲ ነው ወይም ተቀያያሪ። ሶ ኤ ከቢ ቢቀድም ቢን ከኤ ቢቀድም የሚፈጠር ልዩነት የለም ማለት ነው ጀነራሊ። ሶ ሌላው ደግሞ ፓራሌሎግራም ሎው ኦፍ ቬክተር አዲሽን ነው። ሶ ፓራሌሎግራም ቬክተር አዲሽን ምን አይነት ነው? ሶ ቱ ቬክተርስ ካን ኦልሶ ቢ added graphically by constructing a parallelogram using the vectors as the side of the parallelogram. ሶ ሁለት ቬክተሮችን ፓራሌሎግራም ስዕል በመሳል ማለት ነው። እንዲሁም ደግሞ የፓራሌሎግራሙ ሳይድ ጎን ቬክተሮችን አድርገን በመውሰድ የሁለቱን ቬክተሮችን ድምር የምናገኝበት ሜተር ነው ማለት ነው። ሶ መጽሐፋችን ላይ ፊገር 2.7 ላይ በቀላሉ ለማሳየት ያህል ሁለት ቬክተሮች ኤስ1 እና ኤስ2 እንደምትመለከቱት ፓራሌሎግራም እንዲሰሩ ተደርገው ተቀምጠዋል። ሶ ኤስ1 እና ኤስ2 እንደምትመለከቱት ኤስ1ን ፓራሌል ፕሮጀክት በማድረግ እንዲሁም ደግሞ ኤስ2ንም ደግሞ ፓራሌል ፕሮጀክት በማድረግ የምትመለከቱት የፓራሌሎግራሙ ዳያጎናል ምን ይሆናል ማለት ነው? የሁለቱ ቬክተሮች የኤስ1 እና የኤስ2 ድምር ይሆናል ማለት ነው። ታዲያ ፓራሌሎግራም ሜተር ላይ ሁለቱ ቬክተሮች ኤስ1 እና ኤስ2 ማለት ነው በመጀመሪያ በመቀመጥ አለባቸው። ቴል ቱ ቴል መገናኘት አለባቸው። የሁለቱ ጅራት
በተመሳሳይ ነጥብ ላይ መሆን አለበት። ሶ እዚህ ጋር እንደምታዩት ይሄ የኤስ2 ፕሮጀክሽን ነው። ይሄ ኤስ2 ነው። ሶ ኤስ1 እና ኤስ2 አሁን ምንድነው ቴል ቱ ቴል ተገናኝተዋል። ሶ ከዛ በኋላ የምታዩት የፓራሌሎግራሙ ዳያጎናል ምንድነው ማለት ነው? የሁለቱ ቬክተሮች የኤስ1 እና ኤስ2 ድምር ነው ማለት ነው። አክቲቪቲ 2.4 ላይ ያለውን ነገር እስኪ አብረን እንመልከት። ሶ ምን ይለናል? It is a common error to conclude that if C equals B plus A ማለትም ቬክተር C ማለት ቬክተር B ሲደመር ቬክተር A ቢሆን then the magnitude of C should equal the magnitude of A plus the magnitude of B. So እዚህ ላይ ምን ይገናል? What's wrong with this conclusion? ስለዚህ እያለን ያለው ምንድነው? የC ማግኒቲዩድ ማለት የቢ ማግኒቲዩድ ሲደመር የኤ ማግኒቲዩድ ነው ብለን ኮንክሉድ ብናደርግ ድምዳሜ ብንሰጥ ከዚህ ኮንክሉዥን ላይ ምንድን ስህተት ያላችሁ ምንድን ነው ችግሩ ነው? በእርግጥም ስህተት አለው። ለምን ካል አንደኛ there lies in assuming that vector magnitude can be simply add like scalars discarding direction. ታዲያ የቬክተሮች ማግኒቲዩድ ሲደመር ዳይሬክሽኑን ከግምት ያስገባል። ልክ እንደ ስኬለሮች ምን ማድረግ አንችልም፣ በቀላሉ መደመር አንችልም ማለት ነው። ሶ ዴርፎር አሁን የተሰጠን ቬክተር ሲ ማለት ቢ ፕላስ ኤ ከሆነ የቬክተር ሲ ማግኒቲዩድ ማለትም ማግኒቲዩድ ኦፍ ቬክተር ሲ ኖት ነሰሰሪሊ የቢ እና የኤ ድምር ማለት አይደለም ሁል ጊዜ። ሶ የሲ ቬክተር ማግኒቲዩድ ማለት የቢ ማግኒቲዩድ ሲደመር የኤ ማግኒቲዩድ ነው ካል ይሄ ሁል ጊዜ አይሰራም ማለት ነው። ይሄ የሚሆንበት ስፔሻል ኬዝ አለ፣ ግን ቶታሊ የቬክተር ሲ ማግኒቲዩድ ምኑ ላይ ዲፔንድ ያደርጋል ማለት ነው? አቅጣጫው ላይ መሰረት ያደርጋል ማለት ነው። አንድ ስፔሻል ኬዝ አለ፣ ሁለቱ ቬክተሮች ፓራላል ከሆኑ በተመሳሳይ አቅጣጫ የሚጠቁሙ ከሆነ ይሄ ነገር ይሰራል። ግን ጀነራሊ በጠቅላላው ይሄን ማለት አንችልም ማለት ነው። አሁን ሶስት እና ከዛ በላይ የሆኑ ቬክተሮች ብናገኝ እነዚህ ቬክተሮች ለመደመር ብንፈልግ ምንድነው የምናደርገው? የምናደርገው ነገር ምንድነው? እያንዳንዱ ቬክተር ምንድነው እንቀጣጥላቸዋለን። ሶ እነዚህ አሁን ኤ ቢ ሲ ዲ የተሰኙ ቬክተሮች አሉና አሁን እነዚህ ምንድነው የምናደርገው? አንደኛው ቬክተር ላይ ከእነሳለን፣ መነሻ ቬክተራችን ኤ አድርገን እንወስዳለን። ሶ የኤ ቬክተር ላይ ቬክተር ቢን ቴል እናስቀምጣለን። እንደምታዩት ከቬክተር ቢ ሄድ ላይ ደግሞ የቬክተር ሲን ቴል እናስቀምጣለን። በመጨረሻ ደግሞ ቬክተር ዲን ቴል የቬክተር ሲ ሄድ ላይ ያደረግን እነዚህ እንቀጣጥላለን ማለት ነው። እጅግ በጣም ቀላል ማለት ነው። So the vector drawn from the tail of the first vector to the head of the last vector represents the resultant. ስለዚህ resultant የምንለው ወይም የሁሉም ቬክተሮች ድምር ምንድነው? ከመጀመሪያኛው ቬክተር ቴል እስከ መጨረሻኛው ቬክተር ሄድ ድረስ ምንድነው የሚሳል ነው ማለት ነው። So this is known as polygon law of addition of vectors. So ይህንን ህግ ምንለው አለባችሁ? polygon law of vector addition ወይም polygon law of addition of vector ብለን እንጠራዋለን ማለት ነው። ሶ በፖሊገን ሜተድ እጅግ በጣም ቀላል ነው ማለት ነው። የተለያዩ ቬክተሮች ሊሰጧችሁ ይችላል። የምታደርጉት ምንድነው? እያንዳንዱን ሄድ ቱ ቴል እየቀጣጠላችሁ መጨረሻ የምታደርጉት ምንድነው? ከመጀመሪያኛው ቬክተር ቴል ትነሳላችሁ እስከ መጨረሻኛው ቬክተር ሄድ ድረስ ምን ታደርጋላችሁ? ቬክተር በምታሰምሩበት ጊዜ ቴን መጨረሻኛው ቬክተር ሄድ ላይ ሄዱን ታስቀምጣላችሁ። አሁን ቴን ያ ቬክተር ምን ይሆናል ማለት ነው? the resultant vector ይሆናል ማለት ነው። ጥሩ። አሁን ስለዚህ አሁን ኤክሰርሳይዝ 2.1 አንድ ጥያቄ ይጠይቀናል። what is the result of adding a vector to the negative of itself? ስለዚህ አንድን ቬክተር ከራሱ ኔጌቲቭ ጋር ብንደምር ምን እናገኛለን ነው። ሶ መልሱ እጅግ በጣም ቀላል ነው። ሶ the result is zero vector. ሶ ዜሮ ቬክተር መሆኑን እንዴት ነው የምናውቀው? ሶ suppose we have vector a. ሶ የቬክተር ኤ ኔጌቲቭ ቬክተር ምንድነው? ኔጌቲቭ ኦፍ ኤ ማለት ነው። ስለዚህ ከኔጌቲቭ ኦፍ ኤ ጋር በምንደምሩበት ጊዜ ቬክተር ኤ ሲደመር ከራሱ ኔጌቲቭ ወይም ከማይነስ ኦፍ ቬክተር ኤ ምን ይሆናል ማለት ነው? this gives us ምን ይሆናል? ቬክተር ኤ ሲቀነስ ቬክተር ኤ እንደማለት ነው which is 0 ይሰጠናል። ስለዚህ ያገኘነው ሪዛልት ምንድነው? ማግኒቲዩዱ 0 የሆነ ቬክተር ነው። ይሄም ቬክተር ምንድነው? 0 ቬክተር ነው ማለት ነው። መልካም። ሶ አክቲቪቲ 2.5 ላይ ያለ አክቲቪቲ ያለ እስኪ አብረን እንስራው። ሶ ምን ይጠይቀናል? how can you add individual displacement vectors
to determine total displacement ነው። ሶ ይሄን ጥያቄ የምንሰራው በምንድን ነው? እዚህ ጋር በተሰጠን ፕሮሲጀሮች መሰረት ነው ማለት ነው። ሶ ጀነራሊ ዲስፕሌስመንት ቬክተሮችን ጀነራሊ ማለት ነው ብዙ ዲስፕሌስመንት ቬክተሮችን ለመደመር we use a polygon method ማለት ነው። ሶ ይሄንን ለማየት ያህል እዚህ ጋር የምንመለከተው አንድ ምናልባት ነው ስቴፕ ባይ ስቴፕ የምናየው ፕሮሲጀር አለ። ሶ ለፕሮሲጀሩ ከመግባታችን በፊት ከቅደም ተከተሉ ከመግባታችን በፊት መጀመሪያ የምናሟላቸው ምን አሉ ማቴሪያሎች አሉ። ሶ a 20 meter tape measure ፊልድ ማርከር ሶ ቴፕ ሜዥር ማለት እንደምታውቁት ተጣጣፊ የሆነ ቴፖች ናቸው ወይም ሜዥር የምናደርግባቸው ሜትር ኢንስትሩመንቶች ናቸው ማለት ነው። ሌላ ደግሞ ፊልድ ማርከር አለ ወይም ፍላግ ልንጠቀም እንችላለን። ግራፍ ፔፐር፣ ሩለር ኤንድ ፕሮትራክተር። ስለዚህ እነዚህ እንደ ማስመሪያ እንደ ፕሮትራክተር እንዲሁም ደግሞ እንደ ግራፍ ፔፐር ወይም ስኩዌር ፔፐር ተጠቅመን የምንሰራው ፕሮጀክት ነው ማለት ነው። ሶ መሳሪያዎቻችንን በዚህ አይነት መንገድ እናሟላለን ማለት ነው። ጀስት ማርክ ለማድረግ እዚጋ ፍላግ አለን፣ ቴፕ አለን እዚጋ ሜዥር ለማድረግ ሶ ሜዥሪንግ ቴፕ፣ ሌላ ደግሞ ምን አለን ስኩዌር ፔፐር፣ ፕሮትራክተር፣ ሩለር አለን ማለት ነው። ሶ የመጀመሪያው ፕሮሲጀር ምንድን ነው የሚለን? ማርክ ኤ ፖይንት አት ዘ ሴንተር ኦፍ ዘ ፊልድ ዊዝ ኤ ፍላግ ይለናል። ስለዚህ አንድ ፊልድ ላይ እንሄዳለን። እዛ ፊልድ ላይ ሴንተሩ ላይ ማዕከል ላይ ምን እናደርጋለን? ፍላጉን እናስቀምጣለን። ሶ የምንመርጠው የኳስ ሜዳ ነው እና የኳስ ሜዳ ፊልዱ ላይ ሴንተር ላይ ማርክ እናደርጋለን። ይህ ምንድነው እንደ ሪፈረንስ ፖይንት ያገለግለናል ማለት ነው። ሌላው ምንድነው? ኢንዲኬት the north south direction taking the marked point as the origin። ስለዚህ የማርክ ያደረግነው ፖይንት እንደ ኦሪጂን አድርገን ኖርዝ እና ሳውዝን እዚህ ጋር ምን ማድረግ አለብን? መጠቆም አለብን እንደ ሪፈረንስ ዳይሬክሽን እንዲያገለግሉን። ሶ እንዳ ማጣቀሻ አቅጣጫ የሚያገለግሉን ኖርዝን ወደ ላይ እናደርገዋለን፣ ሳውዝ ወደ ታች፣ ኢስት ደግሞ ወደ ጎን ወይም ወደ ቀኝ፣ ዌስት ደግሞ ወደ ግራ እናደርጋለን። ሶ ይሄ ኮንቬንሽናችን ነው ማለት ነው በምንሰራበት ጊዜ። መልካም። ሶ የመጀመሪያው ፕሮሲጀር ምንድን ነው? አስክ ዮር ፍሬንድ ቱ ዋክ the following distance starting from the flag። ሶ ከፍላጉ ተነስቶ በሚከተሉት ቅደም ተከተል እንዲጓዝ ጓደኛችሁን አድርጉ ነው የሚላል። ሶ ምንድነው የመጀመሪያው? 12 ሜትር toward north። መጀመሪያ ወደ ሰሜን 12 ሜትር ይጓዛል። ከዛ ምንድነው? and 16 ሜትር toward east ወደ ምስራቅ። ከዛ ደግሞ ምን ያደርጋል? 16 ሜትር ይጓዛል። በተጨማሪም ደግሞ 10 ሜትር toward south east 10 ሜትር ደግሞ ደቡባዊ ምስራቅ እንዲጓዝ እናደርጋለን ማለት ነው። ሶ በዚህ መሰረት እንደምታዩት ወደ ሰሜን ከተጓዘ በኋላ ቴን ወደ ምስራቅ ይጓዛል። ከዛ ደግሞ ሳውዝ ኦፍ ኢስት ይጓዛል ማለት ነው። ሶ ይሄ አይነት ፓዝ ይከተላል ማለት ነው። ቴን መጨረሻ ያረፈበትን ፖይንት እንይዛለን ማለት ነው። ሶ እንደምታዩት መጨረሻ ነጥቡ ላይ እናደርግና ከዚህ ከተነሳበት እስከ መጨረሻው ማለት ነው ሜዥር ካደረግን በኋላ ሶ ምን ይለናል? show your vector diagram on a graph paper ይለናል። ሶ የቬክተር ዲያግራሙን ያስቀመጣችሁትን ግራፍ ፔፐር ላይ ያስቀምጡት ይለናል። ሶ በቀጣይ ምን ጠይቀናል? show your vector diagram on a graph paper ይለናል። ሶ ግራፍ ፔፐር ላይ ቬክተሮቻችንን እናስቀምጣለን ማለት ነው። ከዛ በቀጣይ use a scale of 1 cm for 1 meter of displacement። ሶ 1 ሴንቲሜትር ለ1 ሜትር የሆነ ምን እንወስዳለን? ስኬል እንወስዳለን። ከዛ በቀጣይ ደግሞ use a protractor to determine the direction of displacement። ሶ የዲስፕሌስመንቱን ደግሞ ዳይሬክሽን አቅጣጫ ለማወቅ ፕሮትራክተር ተጠቀሙ ይለናል ማለት ነው። ስለዚህ አሁን እንዳያችሁት ማለት ነው ስኩዌር ፔፐር እናዘጋጃለን፣ ቴን ማስመሪያ እንጠቀማለን። ቴን ስኬላችን 1 ሴንቲሜትር to 1 ሜትር ነው እናውቃለን ይሄን። ሶ አሁን የመጀመሪያው 12 ሜትር ወደ ሰሜን የተጓዘው። ሶ 12 ሜትር መሬት ላይ ወረቀት ላይ ምን ያህል ነው ብለን ሶልቭ ብናደርግ ማለት ነው ሶ ሬሾ 1:1 ስለሆነ ስለዚህ 12 ሴንቲሜትር እንደሆነ በቀላሉ መናገር ትችላላችሁ ማለት ነው። ጀስት በቀላል ካልኩሌሽን ማለት ነው። ሶ 12 ሴንቲሜትር ወረቀት ላይ መሬት ላይ 12 ሜትርን ሪፕሬዘንት ያደርጋል። ዜርፎር ማስመሪያችንን ተጠቅመን 12 ሴንቲሜትር ወደ ላይ እናሰምራለን። ሶ ዲስ ኢዝ የምትመለከቱት ምንድነው ማለት ነው? የመጀመሪያው ወደ ሰሜን የተጓዘበት ማለት ነው። ሶ በቀጣይስ ምንድነው? ሶ በቀጣይ ደግሞ ወደ ምስራቅ 16 ሜትር ተጉዟል። ስለዚህ 16 ሜትር ከተጓዘ ወይም ከተጓዘች በኋላ 16 ሜትር መሬት ላይ ወረቀት ላይ በምን ይወከላል? በ16 ሴንቲሜትር። ጀስት ሬሾአችን ወይም እዚህ ጋር ፕሮፖርሽኑ ተመሳሳይ ስለሆነ ስኬሉ ተመሳሳይ ስለሆነ ማለት ነው። ዴርፎር 16 ሴንቲሜትር እናሰምራለን ማለት ነው። ሶ በቀጣይ ምንድነው? ወደ
ሳውዝ ኢስት ነው የተጓዘው ወይም የተጓዘችው። ሳውዝ ኢስት ምን ማለታችን ነው? 45 ዲግሪ ማለት ነው። ፕሮትራክተር ተጠቅመን ሳውዝ ኢስትን 45 ዲግሪ ላይ እንደምትመለከቱት ካጠቆምን በኋላ የሚጓዝበት ርቀት 10 ሜትር ነው። 10 ሜትር መሬት ላይ በወረቀት ላይ ምን ይሆናል ማለት ነው? 10 ሴንቲሜትር ይሆናል ማለት ነው። ሲምፕል የሆነ ስኬል ተጠቅመን ማለት ነው። በስኬላችን መሰረት በዚህ አይነት መሰረት አስቀመጥን ማለት ነው። ኢኒሻል ፖይንታችን እዚህ ጋር አለ፣ ፋይናል ፖይንታችን እዚህ ላይ ነው። አሁን ዲስፕሌስመንታችን የሚሆነው ከየት ወዴት ነው? ዲስፕሌስመንታችን የሚሆነው በፖሊጎን ሜተድ ከመጀመሪያኛው ቬክተር ቴል እስከ መጨረሻኛው ቬክተር ምንድነው ማለት ነው? ሄድ ድረስ ይሆናል ማለት ነው። በቀጣይ ምንድነው የምናደርገው? እንደምታዩት ማስመሪያችን ተጠቅመን ከመጀመሪያው ቬክተር ቴል እስከ መጨረሻኛው ቬክተር ሄድ ያለው ርዝመት ወረቀት ላይ ወይም ግራፍ ፔፐሩ ላይ 23.5 ሴንቲሜትር ነው። ይሄ መሬት ላይ በምን ይወከላል ማለት ነው? በ23.5 ሜትር ማለት ነው። ለምን 1 ሴንቲሜትር ከ1 ሜትር ጋር እኩል ከሆነ 23.5 ሴንቲሜትር 23.5 ሜትር ጋር እኩል ነው ማለት ነው። አሁን ዲስፕሌስመንት ቬክተራችን ይሄ ነው የሚሆነው ማለት ነው። ከዚህ ተነስተን እስከ መጨረሻው የምናገኘው ማለት ነው። ማግኒቲዩዱን አግኝተናል ኦልሬዲ። the magnitudes of our vector the displacement 23.5 ሜትር ነው። እሱን የምናደርገው ምንድነው? በፕሮትራክተር እንጠቀማለን። ፕሮትራክተር እንጠቀማለን። ስለዚህ በቀጣይ ምንድነው የምናደርገው? ዳይሬክሽኑን ነው የምንለካው። ዳይሬክሽኑን የምንለካው ከፖዚቲቭ ኤክስ ዳይሬክሽን ወይም ከኢስት ዳይሬክሽን አንጻር ነው የምንለካው። በኮንቬንሽናችን መሰረት ወደ ሌፍት ወደ ራይት የምንጠቁመው ምንድነው ማለት ነው? ኢስት ነው። ዴርፎር እንደምታዩት በልኬታችን መሰረት ማለት ነው ወደ 12 ራፍሊ ማለት ነው። ኤግዛክት ወይም ፕሪሳይስ የሆነ 100% ውጤት አታገኙም፣ ግን የተጠጋ ውጤት ታገኛላችሁ። ስለዚህ ራፍሊ 12 ዲግሪ ላይ ማለት ነው ይገኛል ማለት ነው። ቴታ ምን ብለን እንወስዳለን? ከ12 ዲግሪ ይሆናል ማለት ነው። አሁን ቬክተራችንን ምን ብለን እንገልጻለን ማለት ነው? አሁን ዲስፕሌስመንት ቬክተር ማግኒቱዱን ኦልሬዲ አግኝተናል። ስንት ነበረ? 23.5 ሜትር። ዳይሬክሽናችን ወይም ቴታ ደግሞ ምንድን ነበረ? 12 ዲግሪ ማለት ነው። ከምን አንጻር ማለት ነው? ፍሮም ኢስት ብለን መናገር እንችላለን። ለምን? ኢስት እንደ ሪፈረንስ ዳይሬክሽን ስለተጠቀምን ማለት ነው። ጥያቄውን ባጭሩ እዚህ ጋር መመለስ ይችላል። ዋትስ ዘ ማግኒቲዩድ ዳይሬክሽን ኦፍ ዲስፕሌስመንት ነው። ኦልሬዲ ሰርተነዋል። እዚህ ጋር ለመመለስ ያህል ዘ ማግኒቲዩድ ኦፍ ዲስፕሌስመንት 23.5 ሜትር ነው። ዳይሬክሽን ቴታ ደግሞ 12 ዲግሪ ነው ብለን መናገር እንችላለን ማለት ነው። በቀጣይ ደግሞ ሰብትራክሽን ኦፍ ቬክተርስ፣ ቬክተሮች እንዴት ነው የሚቀናነሱ የሚለውን ነገር እስኪ እንወያይ እዚህ ላይ። we can subtract vectors as well as add them። ስለዚህ ቬክተሮች እንደምንደምር ሁሉ ቬክተሮች ምን አለን? እንቀናነሳለን ማለት ነው። recall that vector negative b has the same magnitude as b but the opposite direction. negative of b ወይም the negative of vector b ምንድነው? ከb የሚለየው ተመሳሳይ ማግኒቲዩድ አለው፣ ግን አቅጣጫው ምንድነው? ተቃራኒ ነው ማለት ነው። subtracting a vector is the same as adding a vector of the same magnitude but opposite in direction. ስለዚህ subtracting of vector ስንል ምን ማለታችን ነው? አንድን ኦፖዚት የሆነ ቬክተር ምን ማለት ነው? እንደ መደመር ማለት ነው። ስለዚህ ሰብትራክት ስናደርግ አንድ ቬክተር ከሌላ ቬክተር ማለት ነው ኔጌቲቭ ቬክተሩን ወስደን ምን ማለት ነው? እንደ መደመር ማለት ነው። አሁን እዚህ ጋር ለማሳየት ያህል we define the difference vector a minus vector b of two vectors a and b to be the vector sum of a and negative of b. ስለዚህ የa እና የb ዲፍረንስ ማለት የቬክተር a እና የቬክተር b ዲፍረንስ ማለት ምን ማለታችን ነው? የቬክተር a ሲደመር የቬክተር ማይነስ b ወይም የb ኦፖዚት ቬክተር ድምር እንደማለት ነው። ቬክተር c ማለት ቬክተር a minus vector b ከሆነ now vector a plus እዚህ ጋር the bracket of negative of b አድርገን መግለጽ እንችላለን ማለት ነው። እዚህ ጋር negative of b የምንለው እዚህ ጋር ቬክተር b ታያላችሁ። አሁን በትራያንግል ሎ መሰረት ማለት ነው ቬክተር b ኦፖዚት ማለት ነው ምንድነው የሚሆነው? እንደምታዩት ተቃራኒ ዳይሬክሽን ነው የሚሆነው ማለት ነው። እዚህ ላይ የተጠቆመ ቬክተር አለ። ቬክተር a የቬክተር b ተቃራኒ ወይም ኦፖዚት ቬክተር ኔጌቲቭ ኦፍ ቢ እንደምትመለከቱት ታያላችሁ ማለት ነው። አሁን ቬክተር ኤ እና ቬክተር ማይነስ ቢ በምንደምርበት ጊዜ
ምንድነው የምናደርገው? የቬክተር ቢ ሄድ ላይ ምንድነው የምናስቀምጠው? የቬክተር ኔጌቲቭ ቢ ወይም እዚህ ጋር ኔጌቲቭ ኦፍ ቬክተር ቢ እንደ አንድ ቬክተር የምንወስደው እዚህ ጋር እንደምትመለከቱት እናስቀምጣለን። ሶ ከመጀመሪያው ቬክተር ኤ ቴል እስከ ኔጌቲቭ ቢ ቬክተር ሄድ ድረስ ያለው ምን ይሆናል ማለት ነው? ሲ ይሆናል ወይም ሪዘልታንት ቬክተር ይሆናል። ይሄ በትራያንግል ሎው የተወያየ ነው ማለት ነው። ሶ በቀላሉ ቬክተር ስንቀንስ ልትረሱት የማይገባው ነገር ምንድን ነው? ጀስት የአንደኛውን ቬክተር የቬክተር ቢን ኦፖዚት ወስደን ምን እንደማድረግ ነው? እንደ መደመር ነው ማለት ነው። እጅግ በጣም ቀላል። አሁን ደግሞ የሴክሽን 2.2 ላይ የተወያየናቸው እስካሁን ያየናቸውን ነጥብ በጥያቄ እንሰራለን ማለት ነው። ሶ ሪቪው ኩዌስችኖችን ከኔ ጋር አብረን እንቀጥላለን። ሶ በመጀመሪያ ስንጀምር የምናገኘው ጥያቄ ምንድነው? ፒክቸር ኦፍ ቬክተር ዲያግራም ወይም እዚህ ጋር ፊገር 2.10 የተጠቀሙ ምናሉ ማለት ነው ፊገሮች አሉ። ሶ ሳቲስፋይ ዘ ቬክተር ኢኩዌሽን ሲ ኢኳልስ ኤ ፕላስ ቢ። ሶ ከዚህ ከተጠቀሙት ዲያግራሞች ወይም የቬክተር ዲያግራሞች ይህንን ኢኩዌሽን ቬክተር ሲ ማለት ቬክተር ኤ ሲደመር ቬክተር ቢ ነው የሚለው ነገር የሚያሟላ የትኛው ነው ይለናል። ሶ ከመጀመሪያው እንጀምር እስኪ እዚህ ጋር ኤ ላይ። ሶ ምንድነው የመጀመሪያው ላይ በምትመለከቱበት ጊዜ የቬክተር ኤ ሄድ ከቬክተር ቢ ሄድ ጋር የተገናኘ ነው ማለት ነው። ሶ ከቬክተር ኤ ቴል ተነስታችሁ እስከ ቬክተር ቢ ቴል ላይ ብትሄዱ ምንድነው ማለት ነው? ትርጉም የለውም። ለምን? ቬክተር ሲ ማለት ከቬክተር ኤ ቴል ተነስታችሁ እስከ ቬክተር ቢ ሄድ ድረስ ነው ማለት ነው። ለምን? በትራያንግል ሎው መሰረት ማለት ነው። ሶ እዚህ ጋር ምንድነው ማለት ነው? ቫሊድ አይሆንም ማለት ነው። ሶ ይሄ አያሟላም ማለት ነው። ሶ ናው አሁን ቬክተር ሲን ተመልከቱ። ሶ ቬክተር ሲን ቢ ላይ በምትመለከቱበት ጊዜ ከቬክተር ቢ ቴል ይነሳና የቬክተር ቢ ደግሞ እንደምታዩት ከቬክተር ኤ ቴል ጋር የተገናኘ ነው። ሶ መጨረሻው ቬክተር ኤ ምን ላይ ታገኙታላችሁ? ሄድ ላይ ታገኙታላችሁ። ሶ ይሄንን በኢኩዌሽን በምታስቀምጡበት ጊዜ ቬክተር ሲ ማለት ምን ማለት ነው? ቬክተር ቢ ሲደመር ቬክተር ኤ ማለት ነው። ሶ ይሄ ደግሞ ከምን ጋር እኩል ነው? ከቬክተር ኤ ሲደመር ከቬክተር ቢ ጋር እንደሆነ ማየት ትችላላችሁ። ቴርፎር እዚህ ጋር ትክክለኛ መልስ እንዳገኘን ታያላችሁ ማለት ነው። ሶ ቢ መልሳችን ይሆናል ማለት ነው። ሶ ለማየት ያህል አሁን ሲን በምትመለከትበት ጊዜ ችግሩ ምንድን ነው? ቬክተር ሲ ድሮ የሆነው የተሳለው ምንድን ነው? ከቬክተር ቢ ሄድ እስከ ቬክተር ኤ ቴል ነው። ሶ እዚህ ጋር ፕሮብለሙ ምንድን ነው? የቬክተር አዲሽን ፕሪንሲፕልን አላሟላም ወይም ትራያንግል ሎውን አላሟላልና፣ ስለዚህ ትራያንግል ሎውን ስለማያሟላ እዚህ ጋር ምን አይሆንም ማለት ነው? ቫሊድ አይሆንም። ሶ ከምን ከየት ወዴት መሳል አለበት? ከቬክተር ኤ ቴል እስከ ቬክተር ቢ ሄድ መሳል አለበት ማለት ነው። በቀጣይ ደግሞ ኩዌስችን 2 ምን ይጠይቀናል? 3 displacement vectors A, B, C are specified by their magnitude. The magnitude of A equals 10 centimeter, the magnitude of B is 7 centimeter, the magnitude of C 8 centimeter respectively. So በቅደም ተከተል የኤ የቢ እና የሲ ማግኒቲዩዳቸው 10 ሴንቲሜትር 7 ሴንቲሜትር እና 8 ሴንቲሜትር ተሰጥቶናል። and their respective direction angles with respect to x direction of alpha equals 53 degree, beta equals 120 degree and gamma equals 210 degree. ስለዚህ ከኤክስ አክሲስ አንጻር ያላቸው አንግል ማለት ነው ኤ 53 ዲግሪ ነው፣ ቢ ደግሞ 120 ዲግሪ ነው፣ ሲ ደግሞ 210 ዲግሪ ነው። ሶ በቀጣይ አሁን ምንድን ነው የሚጠይቀን? choose a convenient scale and use a ruler and a protractor to find the magnitude and direction of the vector sum. ስለዚህ አሁን ምንድነው ስኬል እንጠቀማለን፣ ኮንቬኒየንት ምቹ የሆነ ስኬል። ሶ በተመሳሳይም ደግሞ ማስመሪያ ፕሮትራክተር ተጠቅመን አሁን የምንፈልገው ምንድነው? ቬክተር አር ኤ ሲደመር ቢ ነው። ሶ ቬክተር አርን እናገኛለን በመጀመሪያ። ሶ ቬክተር አር ኤ ፕላስ ቢ ነው። ፎር አሁን መጀመሪያ የምናደርገው ምንድነው? ስኬል እንምረጥ እስኪ። ሶ ስኬላችን ምቹ የሆነ ስኬል እንምረጥ። ሶ 1 ሴንቲሜትር ፎር 1 ሴንቲሜትር የሆነ ስኬል መጠቀም እንችላለን። ሶ እዚህ ጋር እንደምንመለከተው ስኬላችን 1 ሴንቲሜትር ፎር 1 ሴንቲሜትር ስለሆነ ሶ የመጀመሪያው ቬክተር ኤ 10 ሴንቲሜትር ነው። ዴርፎር በስኬላችን መሰረት 10 ሴንቲሜትር እናደርጋለን። በተሰጠን ዲግሪ መሰረት እናስቀምጣለን ማለት ነው። ሶ የተሰጠን 53 ዲግሪ ነው። ሶ በተሰጠን ዲግሪ መሰረት እንደዚህ አድርገን እናስቀምጣለን ግራፍ ፔፐራችን ላይ። ሶ ቬክተር ኤን በዚህ መንገድ ከተጠቀምን አሁን ደግሞ ቬክተር ቢ ደግሞ ማግኒቲዩዱ 7 ሴንቲሜትር ዳይሬክሽኑ ደግሞ 120 ዲግሪ ነው። ሶ ከፖዚቲቭ ኤክስ አክሲስ ነው ዳይሬክሽን መሰረት። ሶ ፕሮትራክተራችን ተጠቅመን
ዳይሬክሽኑ ካገኘን በኋላ ማስመሪያችንን ተጠቅመን እንጠቁማለን። ሶ ቬክተር ቢ አገኘን። በመጨረሻ ቬክተር ሲ ነው። ሶ ቬክተር ሲ ደግሞ 210 ዲግሪ ነው። ሶ ምንድነው የምናደርገው? ሶ 180 ዲግሪ አይደለም፣ ከፖዚቲቭ ኤክስ አክሲስ አሁን ለምሳሌ በምትነሱበት ጊዜ በካውንተር ክሎክዋይዝ ዳይሬክሽን በምትጠቁሙበት ጊዜ የምታገኙት 180 ዲግሪ ነው። ሶ 30 ዲግሪ ብትጀምሩበት ምን ይሆናል? 210 ዲግሪ ይሆናል ማለት ነው። ሶ ምንድነው የምናደርገው? ከሆሪዞንታል ዳይሬክሽን 30 ዲግሪ እንዲሆን አድርገን ፕሮትራክተሮችን ሜዥር በማድረግ ቶታሊ ምናገኛለን ቬክተር ሲን እናገኛለን ማለት ነው። ሶ ቬክተር ሲ ማግኒቲዩዱ 8 ሴንቲሜትር ነው። እንደምትመለከቱት ሶስቱንም ቬክተሮች በዚህ አይነት መንገድ አስቀምጠናል ማለት ነው። ሶ አሁን በቀጣይ ምንድነው የምናደርገው? የምንፈልገው ቬክተር አር ማለት ኤ ሲደመር ቢ ነው። ሶ ቬክተር አር ማለት ኤ ሲደመር ቢ ነው። ዴን ይህን ነው የምንሰራው። ሶ ምንድነው የምናደርገው? ቬክተር ኤ አናት ላይ ቬክተር ቢን እናስቀምጣለን። ለምን? ባይ ዴፊኒሽን ቬክተር አር ስንል ኤ ሲደመር ቢ ነው ማለት በትራያንግል ህግ መሰረት ምንድነው የምናደርገው? የቬክተር ኤ ሄድ ላይ የቬክተር ቢ ቴይልን ማስቀመጥ ማለት ነው። ቴን ከቬክተር ኤ ቴይል ተነስከን እስከ መጨረሻኛው ቬክተር ሄድ በምናሰምርበት ጊዜ ወይም ሜዥር የምናደርገው ቬክተር ሪዛልታንት ቬክተራችን ወይም ቬክተር አር ይሆናል ማለት ነው። ጥሩ። ሶ ምንድነው ማስመሪያችንን ወስደን እናሰምራለን ማለት ነው። ቴን እንደምትመለከቱት ቀስቱን የመጨረሻኛው ቬክተር ወይም ቬክተር ቢ ላይ እናስቀምጣለን። ያገኘነው ሪዛልት እዚህ ጋር የሪዛልታንት ቬክተራችን ቫልዩ 14.5 ሴንቲሜትር ነው ማለት ነው። ሶ እዚህ ጋር ቬክተር አራችን ማለት ነው ማግኒቲዩዱ 14.5 ሴንቲሜትር አፕሮክሲሜትሊ ነው። ባይ ዘ ዌይ በግራፍ ላይ በምትሰሩበት ጊዜ ወይም በፕሮትራክተር ወይም ለምሳሌ በማስመሪያ በምታስምሩበት ጊዜ ማለት ነው ፐርፌክትሊ 100% ልታመጡት አይጠበቅም። ክሎዘር የሆነ በጣም የተቀራረበ መልስ ነው የምንጠብቀው እዚህ ጋር። ሶ 14.5 ሴንቲሜትር ነው ማለት ነው ማግኒቲዩዱ። ሶ ሬሾችን መጀመሪያ 1 ሴንቲሜትር ፎር 1 ሴንቲሜትር ብለን ነበር የተነሳ ነው። ሶ 1 ሴንቲሜትር ፎር 1 ሴንቲሜትር ስለሆነ ስኬላችን ሶ ምን ያስፈልገን ማለት ነው? ብዙ ኮንቨርት ማድረግ አይጠበቅብንም። ዴርፎር ማግኒቲዩዱ ያው 14.5 ሴንቲሜትር ነው ማለት ነው። በቀጣይ ደግሞ ፕሮትራክተርን ተጠቀምና ከፖዚቲቭ ኤክስ አክሲስ ወይም ከምስራቅ አቅጣጫ ያለውን ምንድን እንለካለን ማለት ነው? ዳይሬክሽን ሜዥር እናደርጋለን። ሶ ዳይሬክሽኑ ሜዥር በምናደርግበት ጊዜ የምታዩት የቫልዩ ማለት ነው ወይም አንግሉን ሌትስ ሴይ ቴታን በለው። ሶ the values of the angle theta 81 ዲግሪ ይሆናል። ሶ this is approximately ስለሆነ ክሎዘር የሆነ ቫልዩ ነው ማለት ነው። በተጨማሪም ደግሞ እዚህ ጋር የምታደርጉት ምንድነው 81 ዲግሪ ከምን አንጻር ነው የተለካው? ሶ 81 ዲግሪ የለካው ነው ከኢስት አንጻር ነው ማለት ነው። ሶ ኖርዝ ኦፍ ኢስት ብለን ብናስቀምጠው የበለጠ ግልጽ ይሆናል። ሶ ኤንኢ ስንል ወይም ይሄ ምን ማለታችን ነው? ኖርዝ ኦፍ ኢስት ብለን ስንናገር የበለጠ ግልጽ የሆነ መረጃ ይሰጠናል ማለት ነው። ጀነራሊ ምን እንወስዳለን ማለት ነው? ናው ቬክተራችን አር ምንድነው ማለት ነው? እዚህ ጋር የምትመለከቱት ሪዛልታንት ቬክተራችን አር ማለት ማግኒቲዩዱ 14.5 ሴንቲሜትር፣ ዳይሬክሽኑ ደግሞ ወይም ቴታ ያልነው ማለት ነው ስንት ነበረ? 81 ዲግሪ እንደሆነ ቀደም ብለን አግኝተናል አይደለም? ዴርፎር 81 ዲግሪ ኖርዝ ኦፍ ኢስት እንደሆነ ለክተናል። ዴርፎር ይሄ የሪዛልታንት ቬክተራችን ቫልዩ ነው ማለት ነው። ሶ ቀጣይ ደግሞ የምንሰራው ቬክተር ፒ ማለት ኤ ማይነስ ቢ ነው ይለናል። ሶ አሁን የቬክተር ኤ ማለት የኤ እና የቢ ዲፍረንስ ነው ማለት ነው። ስለዚህ አሁን እስከ ቬክተር ሰብትራክሽን ነው አፕላይ የምናደርገው። ሶ ምንድነው የምናደርገው? መጀመሪያ ኤ ማይነስ ቢን ለመስራት የቬክተር ቢን ኔጌቲቭ ቬክተር መፈለግ አለብን። ሶ ምንድነው የምናደርገው? ሶ የቬክተር ቢ ኔጌቲቭ ቬክተር ማለት ቬክተር ቢ ሲምፕሊ ምን ማለት ነው? መገልበጥ ማለት ነው። በምትገለብጡበት ጊዜ በተቃራኒ አቅጣጫ በምታደርጉበት ጊዜ ኔጌቲቭ ቢ ምን ይሆናል ማለት ነው? ለቢ ኦፖዚት ቬክተር ይሆናል ማለት ነው። ስለዚህ አሁን እኛ እየፈለግን ያለ ነው ቬክተር ፒ ማለት ኤ ቬክተር ኤ ሲቀነስ ቬክተር ቢ ነው። ይህ ማለት ደግሞ ቬክተር ኤ ሲደመር ኔጌቲቭ ኦፍ ቬክተር ቢ እንደማለት ነው። ስለዚህ አሁን የምናደርገው ምንድን ነው? እዚጋ እንደምታዩት የቬክተር ኤ ሄድ ላይ ምን እናደርጋለን? የኔጌቲቭ ቢ ቬክተርን እዚጋ የምትመለከቱት ቴይል ወስደን እናስቀምጣለን ማለት ነው። ቴን በቀጣይ ካስቀመጥን በኋላ ከመጀመሪያኛው ቬክተር ኤ ቴይል እስከ ኔጌቲቭ ቢ ቬክተር ሄድ ድረስ ያለው ርዝመት ምን ይሆናል? የቬክተር ፒ ይሆናል ማለት ነው። ሶ ቬክተር ፒን እንደምትመለከቱት በዚህ አይነት መንገድ እናስቀምጣለን ማለት ነው። ሶ የቬክተር ፒ አሁን ማግኒቲዩዱ
ማስመሪያ ተጠቅመን ማለት ነው ምን ያህል አግኝተናል እዚህ ላይ 9.5 ሴንቲሜትር ማለት ነው። ሶ 9.5 ሴንቲሜትር ርዝመት አለው ማለት ነው። ሶ ስኬላችን ምን ነበረ? 1 ሴንቲሜትር ፎር 1 ሴንቲሜትር ነው። ሶ 1 ሴንቲሜትር ፎር 1 ሴንቲሜትር የሆነ ስኬል ከተጠቀመን ሶ የቬክተር ፒ ብትቀይሩትም ተመሳሳይ ነው which is 1 ሴንቲሜትር ለ1 ሴንቲሜትር ስለሆነ ማለት ነው። ሶ በቀጣይ ምንድነው የምናደርገው? ዳይሬክሽኑን ደግሞ እንለካለን። ዳይሬክሽን ከፖዚቲቭ ኤክስ አክሲስ በምትለኩበት ጊዜ approximately 12 ዲግሪ ታገኛላችሁ ማለት ነው። ሶ the values of theta 12 ዲግሪ ይሆናል ማለት ነው። ሶ ጀነራሊ ቬክተር ፒ ምን ይሆናል ማለት ነው? ማግኒቲዩዱ 9.5 ሴንቲሜትር ሲሆን ዳይሬክሽኑ ደግሞ 12 ዲግሪ ሲሆን ሶ 12 ዲግሪ ያገኘ ነው ከምን አንጻር ነው? ከኢስት አንጻር ነው። ሶ ኖርዝ ኦፍ ኢስት ብለን እንገልጻለን ማለት ነው። ስፔሲፋይ ለማድረግ ወይም የበለጠ ግልጽ ለማድረግ ማለት ነው። ሶ ቬክተር ፒ በዚህ አይነት መንገድ ማስቀመጥ ትችላላችሁ ማለት ነው። አሁን ደግሞ ወደዚህ ስንሄድ ቬክተር ኪው ማለት ቬክተር ኤ ማይነስ 2 ታይምስ ቬክተር ቢ ፕላስ ቬክተር ሲ ነው ይለናል። ሶ ይህንን ቬክተር ኪው እንዴት ነው የምናገኘው? ሶ ተመሳሳይ ፕሮሲጀር ነው የምንጠቀመው። ሶ መጀመሪያ የምናደርገው ምንድነው? ቬክተር ኔጌቲቭ ኦፍ ቱ ቢ ማለት ምንድነው? ከቬክተር ቢ የሚለየው ማግኒቲዩዱ የቬክተር ቢን 2 እጥፍ ነው። ዳይሬክሽኑ ደግሞ ምንድነው? ኦፖዚት ነው ማለት ነው። ስለዚህ በዚህ አይነት መንገድ ቬክተር ቱ ቢን ግራፍ ላይ ወይም ስኩዌር ፔፐር ላይ እናስቀምጣለን። ሶ አሁን ምንድነው ማለት ነው? 3 ቬክተሮች ናቸው። ቬክተር ኤ አለን፣ ቬክተር ሲ አለን፣ ኔጌቲቭ ኦፍ ቱ ቢ አለን። ስለዚህ እነዚህ የምንደምርበት መንገድ ምንድነው? በፖሊገን ሜተድ ነው የምንጠቀመው 3 ቬክተሮች ስለሆኑ ማለት ነው። ሶ አሁን በመጀመሪያ ብናደርጋለን ይሄ የተሰጠን ኢኩዌሽን አለ። ቬክተር ኢኩዌሽኑን ወደ አዲሽን እንቀይረዋለን። ሶ በምንቀይርበት ጊዜ ምን ይሆናል? ቬክተር ኤ ሲደመር እዚጋ ምን ይሆናል? ኔጌቲቭ ኦፍ ቱ ቢ እንደ አንድ ቬክተር እንወስደዋለን ማለት ነው። ሶ ሲደመር ቬክተር ሲ እናደርጋለን። ሶ አሁን እነዚህ 3 ቬክተሮች ምንድነው የምናደርገው? የቬክተር ኤ ሄድ ላይ ምን እናስቀምጣለን? የኔጌቲቭ ቱ ቢ ቬክተርን ቴል እናስቀምጣለን በፖሊገን ሜትር ማለት ነው። የቬክተር ሲ መጨረሻ ላይ ደግሞ ምን እናደርጋለን? የቬክተር ኔጌቲቭ ቱ ቢ ሄድ ላይ እናስቀምጣለን። ሶ በዚህ መሰረት እንደምትመለከቱት ካስቀመጥን በኋላ የኔጌቲቭ ቱ ቢ ቴልን የቬክተር ኤ ሄድ ላይ ን በቀጣይ ደግሞ እናደርጋለን ቬክተር ሲ ነው የሚቀረን አይደል? ቬክተር ሲ ደግሞ የኔጌቲቭ ቱ ቢ ቬክተር ላይ ምን እናደርጋለን? ሄድ ላይ ቴሉ እናስቀምጣለን። ሶ ምንድነው ይሆናል ማለት ነው? አሁን ሪዛልታት ቬክተራችን ከመጀመሪያኛው ቬክተር ቴል እስከ መጨረሻኛው ቬክተር ምንድነው የሚሆነው? ሄድ ነው የሚሆነው ማለት ነው። ሶ እሱንም በምንድነው በመስመሪያ እንጠቀምና እንደምትመለከቱት ይሄንን ቬክተር አገኘን። ሶ ሪዛልታንታችን ወይም እዚህ ጋር የምትመለከቱት ይሄ ምንድነው? ቬክተር ኪው ነው ማለት ነው። ሶ ኪው አሁን ማግኒቲዩዱ ማግኒቲዩድ ኦፍ ቬክተር ኪው ከማስመሪያችን ምን እንመለከታለን? 10 ሴንቲሜትር አፕሮክሲሜትሊ ማለት ነው። ሶ 10 ሴንቲሜትር አገኛል። ሶ ስኬላችን ቀደም ብዬ እንደነገርኳችሁ 1 ሴንቲሜትር ቱ 1 ሴንቲሜትር ስለሆነ ሲምፕሊ የኪው ቬክተር ማግኒቲዩድ 10 ሴንቲሜትር ነው ማለት ነው። አሁን ታዲያ ምንድን ነው የምናደርገው? ዳይሬክሽን ያስፈልገናል። ሶ ዳይሬክሽኑ ከፖዚቲቭ ኤክስ አክሲስ ማለት ነው ወይም ከምስራቅ አቅጣጫ አንጻር እንለካለን ማለት ነው። ሶ በምንለካበት ጊዜ እዚህ ጋር እንደምታዩት about 53 ዲግሪ አግኝተናል ማለት ነው። ሶ the direction would be ወይም theta 53 ዲግሪ ነው። ሶ 53 ዲግሪ ስንል ከምንድን አንጻር ነው? ከምስራቅ አንጻር ስለሆነ south of east ብላችሁ ታስቀምጣላችሁ ማለት ነው። ሶ therefore ቬክተራችን now ያገኘነው ቶታል ቬክተራችን ወይም q የምንለው ቬክተር ማለት ነው። ሶ ማግኒቲዩዱ 10 ሴንቲሜትር እንደሆነ አግኝተናል። ዳይሬክሽኑ ደግሞ 53 ዲግሪ ሳውዝ ኦፍ ኢስት እንደሆነ አገኘን ማለት ነው። therefore የቶታል ቬክተራችን የኪው ቬክተር ይሄን ይመስላል። question 3 ደግሞ የሚጠይቀናል suppose an insect lands on a sheet of graph paper at a point located 12 cm to the right of the left edge and 8 cm above the bottom edge and walks slowly to a point located 7 cm from the left edge and 4 cm from the bottom edge። ስለዚህ ያለን ያለው ምንድነው? አሁን በስኩዌር ፔፐራችን ላይ ማለት ነው አንድ ኢንሴክት ትኖራለች። ሶ ኢንሴክቷ በምትንቀሳቀስበት ጊዜ
እዚህ ጋር የተሰጠ ኢንፎርሜሽን ምንድነው? ሎኬሽን ነው። ሶ 12 ሴንቲሜትር ቱ ዘ ራይት ኦፍ ዘ ሌፍት ኤጅ የሚለው ከግራ ጥግ ጋር ማለት ነው ከፔጁ 12 ሴንቲሜትር ላይ ትገኛለች በመጀመሪያ ማለት ነው፣ እንቅስቃሴ ከመጀመሪያው በፊት። በቀጣይነት 8 ሴንቲሜትር ከታችኛው ከፔጁ ጠርዝ ማለት ነው 8 ሴንቲሜትር ወደ ላይ ትጓዛለች ማለት ነው። ሶ 12 ሴንቲሜትር ላይ ነበረች ከታችኛው ከጎን ማለትም ከሌፍት ኤጅ 12 ሴንቲሜትር 8 ሴንቲሜትር ወደ ላይ ተጓዘች። ን ምን ይለናል? 7 ሴንቲሜትር ደግሞ ከሌፍት ኤጅ ማለት ነው ወደሚገኝበት ቦታ ወደሱ 7 ሴንቲሜትር በሚሆን ርቀት ላይ ትገኛለች ይለናል። ን መጨረሻ ደግሞ 4 ሴንቲሜትር ከታችኛው ጠርዝ ማለትም የምትመለከቱት ከፔጁ ጠርዝ 4 ሴንቲሜትር ላይ ወደ ታች ትጓዛለች ማለት ነው። ይህን አሁን ይህን ኢንፎርሜሽን ወደ ምን ቀይረዋለን? ወደ ቬክተር እንቀይረዋለን። ሶ ምንድነው የሚጠይቀን እዚህ ጋር? ቹዝ ኤ ሬክታንጉላር ኮኦርዲኔት ሲስተም with the origin at the lower left side corner of the page and find the displacement vector of the insect. Use ruler, a graph paper and make use of graphical representation of vectors. ስለዚህ የምንጠቀመው ምንድነው? graphical representation of vector ነው። በግራፍ ላይ ነው ሪፕሬዘንት የምናደርገው። ሶ ሩለር እንዲሁም ደግሞ ፕሮትራክተር ተጠቅመን ነው አሁን የዲስፕሌስመንት ቬክተሩ የምናገኘው ማለት ነው። ሶ የምንጠቀመው ኮኦርዲኔት ሲስተም ሬክታንጉላር ኮኦርዲኔት ሲስተም ሲሆን ኦሪጂኑን የምናደርገው የፔጁ ጠርዝ ጋር የግራ ጠርዝ ላይ ማለት ነው ከታች በኩል እናደርጋለን ማለት ነው። ሶ ወደ ላይ ያለው ዋይ አክሲስ ይሆናል፣ ወደ ጎን ያለው ደግሞ ኤክስ አክሲስ ይሆናል ማለት ነው። ሶ ከመጀመሪያችን በፊት የምንጠቀመው ስኬል ይኖራል። ሶ በቀላሉ ስኬላችን ሲምፕል ስኬል ነው። 1 ሴንቲሜትር ፎር 1 ሴንቲሜትር የሆነ ስኬል እንጠቀማለን። ሶ ስኬላችን ምንድን ነው? 1 ሴንቲሜትር ለ1 ሴንቲሜትር የሆነ ስኬል ነው ማለት ነው። ሶ በምን አይነት መንገድ እናስቀምጠዋለን? እንደዚህ አድርገን እናስቀምጠዋለን። ሶ ዲስ ኢዝ ዘ ዋይ አክሲስ፣ ይሄ ደግሞ እንደምታዩት ኤክስ አክሲስ አድርገን ብለን መውሰድ እንችላለን። ወይም እዚህ ጋር ሲምፕሊ ኤክስ እና ዋይ ብላችሁ ማስቀመጥ ትችላላችሁ ማለት ነው። ሶ ታችኛው ኤክስ አክሲስ፣ የላይኛው ደግሞ እንደምትመለከቱት ዋይ አክሲስ። አሁን መጀመሪያ እንቅስቃሴ ከመጀመሪያው በፊት ኢንሴክቷ የምትገኝበት ቦታ 12 ሴንቲሜትር ላይ ከኦሪጂን ማለት ነው 12 ሴንቲሜትር ኤክስ አክሲስ ላይ ነው የምትገኘው ማለት ነው በተሰጠ መረጃ መሰረት። ሶ የስኩዌር ፔፐሩ የታችኛው ኤጅ ማለት ነው ወይም ጠርዙ ጋር ማለት ነው። ሶ በቀጣይ ምን አደረገች ኢንሴክቷ? 8 ሴንቲሜትር ወደ ላይ ተጉዛለች። ይህን ደግሞ በሁለተኛነት ደግሞ 7 ሴንቲሜትር ላይ ከሌፍት ኤጅ ማለት ነው ከግራ ጠርዙ በሚሆን ርቀት ላይ ትጓዛለች ማለት ነው። ይህን ከዛ በኋላ ኢንሴክቷ ደግሞ ከታችኛው ጠርዝ 4 ሴንቲሜትር ወደሚሆነው ርቀት ላይ እንዲሁ ትጓዛለች ማለት ነው። ሶ መጨረሻ ያለችበት ፖይንት ይሄ ነው ማለት ነው። ሶ ስታርቲንግ ፖይንት እዚህ ጋር ይገኛል። መጨረሻው ፖይንቱ ደግሞ እንደምትመለከቱት እዚህ ጋር እናገኘዋለን። ሶ አሁን ምንድነው የምናደርግ ማለት ነው? ሶ ምንድነው የምናደርግ? ይሄ ሪዛልታንት ቬክተራችን ማለትም ከመጀመሪያኛው ቬክተር ቴል እስከ መጨረሻኛው ቬክተር ሄድ ያለው ማለት ነው እርዝመቱን እንለካለን። ሶ ሪዛልታንት ቬክተራችን ይሄንን አር ብለን ብንጠቅሰው ወይም ዲስፕሌስመንት ቬክተር እንበለው ኤስ እንበለው። ሶ ኤስ የምንለው የስንት ቬክተሮች ድምር ነው? የሶስት ቬክተሮች ድምር ነው። አንደኛው ኤስ ዋን ነው፣ ሁለተኛው ኤስ ቱ ነው፣ ሶስተኛ ደግሞ ኤስ ስሪ ያልነው ነው ወይም ወደ ታች የተጓዘችበት ዲስፕሌስመንት ማለት ነው። ሶ ዲስፕሌስመንት ቬክተራችን አሁን ማግኒቲዩዱ ምን ይሆናል ማለት ነው? በቀላሉ ከዚህ ጋር እንደምትመለከቱት 6.5 ሴንቲሜትር ይሆናል ማለት ነው። ሶ the magnitude of s 6.5 ሴንቲሜትር ነው። ሶ መጀመሪያ የተጠቀምነው ስኬል 1 to 1 ስለሆነ 1 ሴንቲሜትር for 1 ሴንቲሜትር ስለሆነ በቀላሉ ሲምፕሊ የቬክተራችን ወይም የዲስፕሌስመንቱ የኢንሴክቷ ዲስፕሌስመንት 6.5 ሴንቲሜትር ነው ማለት እንችላለን ማለት ነው። ሶ ኮንቨርዥን እዚህ ጋር ያስፈልገንም ማለት ነው። ሶ በቀጣይ ምንድነው የምናደርገው? የዲስፕሌስመንት ቬክተራችንን ምን እንሰራለን ማለት ነው? ወይም የኤስ ቬክተራችንን ዳይሬክሽን እንወስናለን። ስለዚህም እዚህ ጋር እንደምናየው ዳይሬክሽኑ የቬክተራችን የዲስፕሌስመንት ቬክተራችን ዳይሬክሽን ከምዕራብ አቅጣጫ ማለት ነው ከተነሳችበት ነጥብ ምዕራብ አንጻር ምን ይሆናል ማለት ነው? 40 ዲግሪ ሆኖ ታገኙታላችሁ። ወይም ስለዚህም አገላለጻችን ምን ይሆናል ማለት ነው? ኖርዝ ኦፍ ዌስት ብለን ገልጸዋለን። ሶ ዳይሬክሽን ቴታ እዚህ ላይ ብለን እናስቀምጣለን። ቴታ ወይም ዳይሬክሽናችን 40 ዲግሪ ኖርዝ ኦፍ ዌስት ወይም ኤንደብሊው ብለን እናስቀምጣለን። ሶ ያገላለጽ ኖርዝ ኦፍ ዌስት ለማለት ነው ማለት ነው። ሶ ቶታሊ
አሁን ዲስፕሌስመንት ቬክተራችን ምን ብለን ገልጻለን? ዲስፕሌስመንት ቬክተራችን ኤስ ማለት 6.5 ሴንቲሜትር ማግኒቲዩድ ያለው ዳይሬክሽኑ ደግሞ በኮማ አድርገን 40 ዲግሪ ኖርዝ ኦፍ ዌስት ብለን እናስቀምጣለን ማለት ነው። ሌላው ደግሞ ኩዌስችን 4 ምን ይጠይቀናል መሰላችሁ? what is the minimum number of vectors of equal magnitudes required to produce a zero resultant? ስለዚህ ምን ያህል ቬክተሮች ናቸው ቢያንስ ወይም በሚኒመም በትንሽ ቁጥር ማለት ነው ቢያንስ ተደምረው ሪዛልታንት ቬክተራቸው ማግኒቲዩድ 0 ሊሆን የሚችለው ነው። መልሳችን ባጭሩ ሁለት ቬክተሮች ነው የሚያስፈልጉን። ሶ ቱ ቬክተርስ ማግኒቲዩዳቸው እኩል የሆነ አትሊስት ማለት ነው በሚኒመም የሚያስፈልጉ ነው ማለት ነው። ሶ ለምሳሌ ቬክተር ኤን በምትወስዱበት ጊዜ እና ደግሞ ቬክተር ቢን እንውሰድ። ሶ ቬክተር ቢ የቬክተር ኤ አንታይ ፓራል ወይም ኔጌቲቭ ቬክተር ነው ብለን እንውሰድ። ሶ ኔጌቲቭ ኦፍ ኤ ማለት ነው። ሶ አሁን ምንድነው ማለት ነው ቬክተር ኤ እና ቬክተር ቢ የሚገናኙበት ምንድን ነው? ሁለት ቬክተሮች ናቸው። ሶ እነዚህ ሁለት ቬክተሮች እኩል ማግኒቲዩድ ነው ያላቸው፣ እኩል ማግኒቲዩድ ነው። አቅጣጫቸው ግን ምንድን ነው? ተቃራኒ ነው። ሶ ቢ የኤ ኦፖዚት ነው ማለት ነው። ሶ ቢ ኔጌቲቭ ኦፍ ኤ ከሆነ አሁን ሁለት ቬክተሮች እነዚህ ሁለት ቬክተሮች ይሄ ያልነውን ነገር ሳቲስፋይ እንደሚያደርጉ የምናውቀው ምንድን ነው? ኤ ሲደመር ቢ እናደርጋለን። ሶ ኤ ሲደመር ቢ ማለት ምን ማለታችን ነው? ኤ ሲደመር ኔጌቲቭ ኦፍ ኤ ማለት ነው። ሶ ዲስ ኢዝ ሲምፕሊ ምን ይሰጠናል? ዜሮ ማለት ነው። ወይም ኤ ማይነስ ኤ ስለምናገኝ ጀነራሊ ዲስ ኢዝ ዜሮ እናገኛለን፣ ወይም ዜሮ ቬክተር ማለት ነው። ሶ ዜሮ ቬክተር ደግሞ ማግኒቲዩዱ ምንድን ነው? ዜሮ ነው ማለት ነው። ሶ ቢያንስ ማግኒቲዩዳቸው እኩል ሆነው ሲደመሩ ዜሮ ሊሰጡ የሚችሉን ቢያንስ አነስተኛው ቁጥር ማለት ነው ቢያንስ ሁለት ቬክተሮች ያስፈልጉናል የሚለውን ነገር በዚህ ማረጋገጥ ይችላል ማለት ነው። ሶ ጀነራሊ በዚህ ቪዲዮ ያየነው ምንድን ነው? ሴክሽን 2.2 ማለት ነው ግራፊካል ሜተድ ኦፍ ቬክተር አዲሽን ኢንቱ ዳይሜንሽን በሚል አይተናል። ሶ በሁለት ዳይሜንሽን ላይ ቬክተሮች እንዴት እንደሚደመሩ አይተናል። ጥያቄዎች ሰርተናል፣ አክቲቪቲዎችን ሰርተናል፣ እንዲሁም ደግሞ የተለያዩ ኤግዛምፕሎችን ሰርተናል። ሶ በዚህ ቪዲዮ በቂ የሆነ ማብራሪያ እንዲሁም ደግሞ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ሶ በቀጣይ ደግሞ አናሊቲካል ሜተድ ወይም አልጀብራይክ ሜተድ ተጠቅመን ቬክተሮችን እንዴት አድርገን እንደምንደምር የምንመለከት ይሆናል ማለት ነው። ስለዚህ በቀጣይ ቪዲዮ አገኛችኋለሁ። እስከዛው ደህና ሁኑ። ቻው ቻው።